አዲስ 1879 ይህ የአዲስ 1879 የግርጌ ማስታወሻ ነው። ሶስተኛውን የአፍሪካ ዋንጫ ማዘጋጀት እድሉን ያገኘችው በ1954 ዓመተ ምህረት ኢትዮጵያ ነበረች። ቀደም ሲል በተካሄዱት አንደኛውና ሁለተኛው የአፍሪካ ዋንጫ የተካፋይ ሀገሮች 3 ብቻ ሲሆኑ ሀገራችን ኢትዮጵያ በመታዘጋጀው የሶስተኛው የአፍሪካ ዋንጫ ግብጽ የሁለተኛውን የአፍሪካ ዋንጫ አሸናፊ በመሆን ኢትዮጵያ የሶስተኛውን የአፍሪካ ዋንጫ አዘጋጅ ሀገር ስለሆነች በቀጥታ እንዲያልፉ ሲደረግ በኢትዮጵያ አስተናጋጅነት በሚካሄደው ሶስተኛው የአፍሪካ ዋንጫ የአፍሪካ ኮንፌዴሬሽን አባል አገሮች በመጨመሩ ቱኒዚያ፣ ሞሮኮ፣ ጋና፣ ናይጄሪያ፣ ኡጋንዳ፣ ሱዳን፣ ኬንያ ለመጀመሪያ ጊዜ የአፍሪካ ዋንጫ ማጣሪያ ጨዋታ ላይ የተሳተፉ ሀገሮች ነበሩ። ቱኒዚያ በማጣሪያው ጨዋታ ሞሮኮን፣ ጋናን፣ ናይጄሪያን ከማጣሪያው ማስወጣት ለመጀመሪያ ጊዜ በአፍሪካ ዋንጫ ተካፋይ መሆኗን ስታረጋግጥ፣ ዩጋንዳ በበኩሏ ሱዳን ባለመጫወታ ውጤት በማግኘቷ ቀጣይ ተጋጣሚዋን ኬንያን በማሸነፍ ዩጋንዳ ለመጀመሪያ ጊዜ በሶስተኛው የአፍሪካ ዋንጫ ተሳታፊ ሆናለች። በሶስተኛው የአፍሪካ ዋንጫ ኢትዮጵያ፣ ግብጽ፣ ቱኒዚያ፣ ኡጋንዳ በአጠቃላይ 4 ሀገሮች የሚካፈሉበት ውድድር ነበር። የኢትዮጵያ ብሔራዊ ቡድን በሜዳውና በደጋፊው ፊት በሞራል ታጅቦ በውድድሩ ላይ ለመቅረብ የዝግጅት ልምምዱን እያደረገ በመቆየት በቅድሚያ የኬንያን ብሔራዊ ቡድንን ለወዳጅነት ጨዋታ በመጋበዝ የኢትዮጵያ ብሔራዊ ቡድን በአዲስ አበባ ስቴዲየም ባደረገው የመጀመሪያ የወዳጅነት ጨዋታ የኬንያ ብሔራዊ ቡድንን 4-3 አሸነፈ። በሁለተኛው ጨዋታ ደግሞ የኢትዮጵያ ብሔራዊ ቡድን የኬንያ ብሔራዊ ቡድንን 6-1 በሆነ ሰፊ ውጤት አሸንፏል። የሶስተኛው የአፍሪካ ዋንጫ የሚጀመርበት የውድድሩ ጊዜ ሲቃረብም 4ቱ ተካፋይ ሀገሮች በሚወጣላቸው የጨዋታ ዕጣ መሠረት የጥሎ ማለፍ ጨዋታ በማድረግ አሸናፊው ለዋንጫ፣ ተሸናፊው ለደረጃ እንዲጫወቱ ተወሰነ። በወጣው ዕጣ መሠረትም ኢትዮጵያና ቱኒዚያ እንዲሁም ግብጽና ዩጋንዳ ደረሳቸው። ጥር 6 ቀን 1954 ዓ.ም ምረት በአዲስ አበባ ስቴዲየም የኢትዮጵያ ብሔራዊ ቡድን የቱኒዚያ ብሔራዊ ቡድንን 4-2 በተካሄደው ጨዋታ በማሸነፍ ለዋንጫ ተፋላሚነት መቅረቡን አረጋገጠ። በሌላኛው ጨዋታ ደግሞ የግብጽ ብሔራዊ ቡድን የዩጋንዳ ብሔራዊ ቡድንን 2-1 በማሸነፍ ለዋንጫ ተፋላሚነት መቅረቡን አረጋገጠ። ቀደም ሲል በተካሄደው አንደኛውን በሱዳን ሁለተኛውን በግብጽ የአፍሪካ ዋንጫ ተሳታፊ የሆነው የኢትዮጵያ ብሔራዊ ቡድን ምንም ግብ ማስቆጠር ሳይችል ሀገራችን በተዘጋጀው የሶስተኛው የአፍሪካ ዋንጫ በመጀመሪያ የመክፈቻ ጨዋታ ኢትዮጵያ ቱኒዚያን 4-2 ባሸነፈችበት ጨዋታ ግብ ለማስቆጠር ችለናል። በታሪክም በአፍሪካ ዋንጫ ላይ ለኢትዮጵያ ብሔራዊ ቡድን የመጀመሪያውን ግብ ያስቆጠረው ተጫዋች ሉቺያኖ ቫሳሎ ነበር። በቅድሚያ ጥር 12 ቀን ለደረጃ በተደረገው ጨዋታ ቱኒዚያ ዩጋንዳን 3-0 ማሸነፍ የሶስተኛነት ደረጃን ማግኘት የቻልንበትን ውጤት አስመዘገበች። ጥር 13 ቀን 1954 ዓመተ ምህረት ኢትዮጵያና ግብጽ በአዲስ አበባ ስቴዲየም የሚያደርጉትን የፍጻሜ የዋንጫ ጨዋታ ግርማዊ ቀዳማዊ ኃይለ ሥላሴ በክብር እንግድነት በተገኙበት ባደረጉት ወሳኝ ጨዋታ በግብጽ 1-0 መሪነት ለእረፍት ወጡ። ከእረፍት በኋላ ለኢትዮጵያ ተክሌ ባስቆጠራት ግብ አቻ ሆኑ። ግብጾች ሁለተኛውን አስቆጥረው መሩ። ጨዋታው ሊጠናቀቅ ጥቂት ደቂቃ ሲቀረው ሉቺያኖ ሁለተኛዋን ግብ አስቆጥሮ 2-2 ባቻ ውጤት ጨዋታቸውን አጠናቀቁ። ይህ ውጤታቸው ደግሞ ወደ ጭማሪ 30 ደቂቃ እንዲጫወቱ አደረጋቸው።
በጭማሪው ደቂቃ ለኢትዮጵያ ብሔራዊ ቡድን ሶስተኛዋን ግብ ኢታሎ ቫሳሎ የመጨረሻዋን ወሳኝ አራተኛ ግብ መንግስቱ ወርቆ ማስቆጠር በአጠቃላይ ኢትዮጵያ ግብጽን 4-2 በማሸነፍ የኢትዮጵያ ብሔራዊ ቡድን የግብጽ ብሔራዊ ቡድንን 4-2 በማሸነፍ ታሪካዊውን የሶስተኛው የአፍሪካ ዋንጫ አሸናፊ ለመሆን በበቃንበት የፍጻሜ የዋንጫ ጨዋታ ለኢትዮጵያ ብሔራዊ ቡድን ተሰልፈው የተጫወቱት ተጫዋቾች ግብ ጠባቂ አንደኛ ጊላ ሚካኤል ከአዶሊስ፣ ሁለተኛ ክፍሎም አራአያ ከቴሌ፣ ሶስተኛ አስመላሽ በርሄ ከሲሚንቶ፣ አራተኛ በርሄ ጎይቶም ከሃማሴን፣ አምስተኛ አዋድ መሐመድ ከኦሜድላ፣ ስድስተኛ ተስፋዬ ወዲ ቀጭን ከቴሌ፣ ሰባተኛ ግርማ ዘለቀ ከጥጥ ማህበር፣ ስምንተኛ መንግስቱ ወርቁ ከቅዱስ ጊዮርጊስ፣ ዘጠነኛ ሉቺያኖ ቫሳሎ ከጥጥ ማህበር፣ አስረኛ ኢታሎ ቫሳሎ ከጥጥ ማህበር፣ 11ኛ ጌታቸው ወልዴ ከጥጥ ማህበር ሲሆኑ ግርማን በመቀየር ተክሌ ኪዳኔ ከቴሌ ገብቶ ተጫውቷል። በሶስተኛው የአፍሪካ ዋንጫ ኢትዮጵያዊው መንግስቱ ወርቁና የግብጹ በደዊ እኩል 3-3 ግብ ማስቆጠር ኮከብ ግባግቢዎች ለመሆን በቅተዋል። የኢትዮጵያ ብሔራዊ ቡድን የሶስተኛው የአፍሪካ ዋንጫ አሸናፊ ሲሆን ከግርማዊ ቀዳማዊ ኃይለሥላሴ ታሪካዊውን ዋንጫ የተቀበለው ተጫዋቹ ሉቺያኖ ቫሳሎ እንደነበርም ይታወቃል። በሶስተኛው የአፍሪካ ዋንጫ ኢትዮጵያውያን ውድ ልጆቻችን በእግር ኳሱ አምባ እንዲህ ታሪክ ሰርተው ታሪክ አኑረው አልፈዋል። ይሄው ታሪካቸው ዛሬም ይዘከራል። የዛሬዎቹ የእግር ኳስ ጠይበኞችም ታሪካችሁ በነገዎቹ ባለ ታሪከኞች እንዲዘከር ታሪክ ስሩ፣ ታሪክ አኑሩ። ቅድሚያ ለሀገር ብላችሁ ተጫወቱ፣ ከዚያም የምትጠይቁትን ጠይቁ። ይህ ሲሆን ያምራል፣ ያምርባችኋልም። አዲስ 1879 ይህን ታሪክ እንዲህ አቀረበላችሁ። ታሪኩን ሰምታችሁ ዝም እንዳትሉ፣ ለወዳጅ ዘመዶቻችሁ አጋሩ። ከዚያም እናንተም ታሪኩን ከወደዳችሁት ዝህ የሚለውን የጣት ምልክት ነካ ያደርጉት። እናመሰግናለን። አዲስ 1879